በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን እንደምን አደራችው እንደምን ሰነበታችው ምህረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ የነህምያ ጸሎት የሚል ነው መጽሐፈ ነህምያ ምዕራፍ አንድ ከቁጥር አንድ ጀምሮ ያለውን በጸሎት መንፈሱንህን እናነባለን የሃካልያ ልጅ የነህምያ ቃል በሀያኛው አመት በካሴሉ ወር እንዲሆነ እኔ በሱሳ ግንብሳለው ከወንድሞቼ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ። የኢየሩሳሌምም ቅጥር ፈርሷል በሮቿም በሳት ተቃጥለዋል አሉኝ ይህንንም ቃል በሰማሁ ጊዜ ተቀምጫ አለቀስሁ አያሌ ቀንም ማዝን ነበር በሰማይም አምላክ ፊት ጾምና ጸልይ ነበር እንዲህም አልኳ ቤቱ የሰማይ አምላክ ሆይ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንና ምህረትህን የምትጠብቅ ታላቅና የተፈራህ አምላክ ሆይ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎች ስለ እስራኤል ልጆች ለሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮሆን ያድምጥ አይኖችህም ይከፈቱ በአንተ ላይም ያደረግነውን የእስራኤልንም ልጆች ኀጢአት እናዘዝልሃለሁ እኔና የአባቴም ቤት በድለናል እኛም በአንተ ላይ እጅግ ክፉ ሰርተናል ለባሪያህም ለሙሴ ያዘዝከውን ትእዛዝና ስርዓት ህግም አልጠበቅንም አሁንም ብትተላለፉ በአሕዛብ መካከል እበትናችኋለሁ ወደ እኔ ብትመለሱ ግን ትእዛዜን ብትጠብቁ ብታደርጓትም ከእናንተም ሰዎች እስከ ምድር ዳርቻ ድረስ ምንም ቢበተኑ እዚያ ሰበስባቸዋለሁ ስሜም የሚኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ ብለ ለባርያህ ለሙሴ ያዘዝከውን ቃል እባክ አስብ እነዚህም በታላቅ እነዚህም በታላቅ ኃይልና በብርቱ እጅህ የተቤዥሃቸው ባሪያዎችህና ህዝብህ ናቸው ጌታ ሆይ ጆሮህ የባሪያህን ጸሎት ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችንም ጸሎት ያድምጥ ዛሬም ለባሪያህ አከናውንለት በዚህም ሰው ፊት ምህረትን ስጠው እኔም ለንጉሱ ጠጅ አሳላፊ ነበርሁ ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን በምህረትህ የተደነከው ምህረቱ ለዘላለም ነውና ተብሎ የተነገረልህ የተደነቅ የተወደስክ እግዚአብሔር ሆይ ምስጋና ለአንተ እናቀርብልሃለን በቸርነት ከቀኖች ለይተ ይህንን ቀን ከሰዓትም ለይተ ይህንን ሰዓት አክብረህ ስለሰጠህን ጆሮዎቻችን አንተን ሊሰሙ አይኖቻችን በእምነት አንተ ሊያዩ ታድለዋልና ጌታ ሆይ ተመስገን ስለ ምህረት ስለ ይቅርታ ብዛት ይህንን የክርስቲያን አንድነት ስለሰጠህን በክርስቲያን ሰንበትም ደግሞ ስምህን ለመጥራት ክብርህንም ደግሞ ለማወደስ ድምፅህንም ለመስማት ስለበቃን በቃን ጌታ ሆይ ተመስገን እንደ ቸርነት እንደ ምህረት ታላቅነት ዛሬም ሀገራችንን ህዝባችንን ደግሞ አንተ እንድትሰራ እንድታበጃ ቤቱን ለምንሃለን ስለ ቸርነትህ በቃልህ ውስጥ ያለው በረከት በህይወታችን በኑሯችን በሀገራችን በምድራችን ላይ ደግሞ እንዲደርስ አቤቱን እንማጸናለን በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብረ ጽን ላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ የነህምያ ጸሎት የሚል ነው የባቢሎን ምርኮ በእስራኤል ላይ ታላላቅ ክስተቶችን ያመጣ ነው የእስራኤል ልጆች በምድራቸው ላይ እግዚአብሔርን ሊያከብሩ ስላልቻሉ ከምድራቸው ተነቀሉ የእስራኤል ልጆች በምድራቸው ላይ በሰላም የሚኖሩት የምድሪቱ ባለቤት የሆነውን እግዚአብሔርን ሲያከብሩ ብቻ ነው ከእግዚአብሔር ጋር ከተጣሉ ሁሉም ነገራቸው ይጣላቸዋል ከእግዚአብሔር ጋራ ሰላም ካልሆኑ ከራሳቸውም ከጎረቤቶቻቸውም ጋር ሰላም አይሆኑም ለእግዚአብሔር በፍቅር እንዲገዙ የታዘዙ የእስራኤል ልጆች እምቢ ስላሉ ለናቡ ጾር በግድ ተገዙ መቅደስ ለሚያፈርሰው ቅጥር ለሚንደው ሀገር አልባ ለሚያደርገው ለሚማርከው በግዞት ሰብ ዓመት ለሚያስረው ጾር ተማረኩ እግዚአብሔር ካልገዛን ብዙ ጨካኝ ገዢዎች ይገዙናል እግዚአብሔር ካልገዛን ጨካኝ ሱስ ይገዛናል ጨካኝ አጋንንት ይገዛናል ጨካኝ ኃጢአት ይገዛናል ጨካኝ ነፍሰ በላዎች ይገዙናል የእስራኤል ልጆች ይሄ ቀን እንደሚመጣ ተጠራጥረው ነበረ እንክርዳድ እየዘሩ ስንዴ ለማጨድ ከጅለው ነበረ እሚታጨደው የተዘራው ያንኑ መሆኑን አልተረዱም ስለዚህም ንስሐን የሚሰብኳቸውን እንደነ ኤርሜያስ ያሉትን እስራኤል በኃጢአት ትጠፋለች እያሉ ይናገሩ የነበሩትን ታላላቅ ነቢያትን ለማኮላሸት ተነሱ በምትኩ በዛ ዘመን ሰላም ነው መጪው ተስፋ ነው ሁሉም ነገር እነ ኤርምያስ እንደሚያሟርቱት አይደለም እያሉ ከኪሳቸው እያወጡ ተስፋ የሚሰጡ ነቢያት ሐሰት ነበሩ ደግ ሲነገር ደግ ይሆናል የሚሉ ብዙ የሐሰት አስተማሪዎች ነበሩ ደግም የሆነው ደግ በማድረግ እንጂ ደግ በመመኘት አይደለም እግዚአብሔር ስራችንን ይባርካል ደግ ከሰራን እርሱኑ እናጭዳለን ክፉ ከሰራንም እሱኑ እናጭዳለን የእስራኤል ልጆች ይሄ ቀን አይመጣም ብለው ተጠራጥረው ነበረ እኛ የቃል ኪዳን ህዝቦች ነን እኛ ለእግዚአብሔር ልዩ ነን እኛ ከዓለም ህዝብ ሁሉ ይልቅ ለእግዚአብሔር የካይናት መንግስት ነን እግዚአብሔር አሕዛብን ሊቀጣ ይችላል በእኛ ላይ ግን እጁ ይላላል ብለው ፍትሁን ንቀው ነበረ እነዚህ ሰዎች በፍቅሩ አልተማረኩ በፍርዱም አልደነገጡም። እግዚአብሔርን ፍቅር አልባ እግዚአብሔርን ፍርድ አልባ አደረጉት ወይ ለፍቅሩ አልታዘዙ ወይ ደግሞ ለዳኝነቱ አልተገዙ የሐሰት ነቢያት ተስፋቸው እያዘቀዘቀ መጣ እንደ ጀንበር ቀኑ በገፋ ጊዜ ጀንበሩ እንደሚያዘቀዝቀው የሐሰት ነቢያት ተስፋቸው እያዘቀዘቀ መጣ ሰላም ይሆናል ልማት ይሆናል ደስታ ይሆናል እያሉ ለሰው ጆሮ የሚጥመውን እየፈለጉ የሚናገሩ እነርሱ ፀሐያቸው እያዘቀዘቀች መጣች ያ እንደ ጠላት የታየው ሟርተኛ የተባለው በቆሻሻ ጉድጓድ የተጣለው ከንጉሥ እስከ ሕዝብ ድረስ ሁሉ የተጸየፈው ኤርምያስ የእሱ ቃል ግን እያበበ መጣ እስራኤል በምክር መማር ስላልቻለች በመከራ ለመማር ተላልፋ ተሰጠች የእስራኤል ልጆች ከምድሪቱ ላይ ተነቀሉ በደቡብ የሚኖሩት የኢየሩሳሌም ነዋሪዎች ወይም የደቡቡ መንግስት የይሁዳ መንግስት የሚባለው አስቀድሞ በሰባት 22 ዓመት ቅድመ ልደተ ክርስቶስ የተማረኩ የተደመሰሱ ሰማሪያ የሚኖሩ ወገኖቻቸው ነበሩ ከነርሱ አልተማሩም በነሱ የደረሰ በኛ ይደርሳል ብለው አልጠበቁም የሰው ልጅ ሟችን እየቀበረ እሱ እንደሚሞት ይረሳል የሌሎች መከራ የእርሱ እንደሚሆን ይዘነጋል ስለዚህ የሰሜኑ ጣ በደብቡ ላይ ወደቀ በአምስት 8 ዓመት ቅድመ ልደተ ክርስቶስ በባቢሎናውያን ተማረኩ የእስራኤል ልጆች በባቢሎን ምድር ላይ በደረሱ ጊዜ ልዑላኑና ልዕልቶቹ እንደ ደረጃቸው በቤተ መንግስት አካባቢ እንዲቀመጡ ተደረገ የባቢሎን አገዛዝ ያን ያህል አስጨናቂ አልነበረም እንደውም መቅደሱን ሲያፈርሱ የዝማሬ ድምፅ ይሰሙ ነበረ ባቢሎናውያን መቅደሱን ለማፍረስ ኢየሩሳሌምን ጥሰው ገብተው ኮረብታው ላይ በደረሱ ጊዜም ዝማሬ አልቆመም ነበረ እያፈረሱ መቅደሱን ዝማሬው ቀጥሎ ነበረ ያ የዝማሬ ድምፅ ጆሮቸው ቀርቷል። በባቢሎን ያሉትን እስራኤላውያን ያን ጊዜ ሰማነውን የሀገራችሁን የጽዮንን ዝማሬ ዘምሩልን አሉ በባዕድ ምድር እግዚአብሔርን ዝማሬ እንዴት እንዘምራለን አሉ የእስራኤል ልጆች ሀገር የላቸውም መቅደስ የላቸውም ቅጥር የላቸውም ነገር ግን በባቢሎን በምቾት ነው የሚኖሩት ሀገር የሌለው ምቾት አደገኛ ነው መቅደስ የሌለው ምቾት አደገኛ ነው ቅጥር የሌለው ምቾት አደገኛ ነው በባቢሎን የደለቡ ባሪያዎች ነበሩ በሀገራቸው ኮሳሳ ድሃ መሆን ይሻላቸው ነበረ የባቢሎን ምርኮ ታላላቅ ሰዎችን ያወጣ ነው ከደህናው ቀን ይልቅ የመከራ ቀን አንጥሮ የሚያወጣቸው ወዳጆች ታላላቅ ሰዎች አሉ መከራ ወደ ህይወታችን የሚመጣው ታላቅ ሰው ሊያደርገን ታላቅ ሰዎችንም ሊያስተዋውቀን ነው በመከራ ቀን እውነተኛ ወዳጆቻችን ትልልቅ ሰዎችን ማየት እንችላለን ጨለማ ባይመጣ ከዋክብትን አናያቸውም ነበረ። ጨለማ ሲመጣ የምናያቸው ከዋክብት አሉ የምናያቸው ከፍ ብለው የተሰቀሉ ማዕረግ ያላቸው ጨዋነት ያላቸው ርራዬ ያላቸውን እናያለን። የባቢሎን ምርኮ ያወጣቸው ከዋክብት ብዙ ናቸው ህዝቅል ዳንኤል እዝራ ነህምያ ዘሩባቤል ታላቁ ካህን እያሱ ነቢዩ ሃጌ የመጨረሻው ነቢይ ነቢዩ ሚልኪያስ እነኚህ ሁሉ የባቢሎን ምርኮ ያስገኛቸው የባቢሎን ምርኮ የገለጣቸው የጨለማው ከዋክብት ናቸው ከነዚህ ከዋክብቶች አንዱ ነህምያ ነው ነህሚያ ማለት እግዚአብሔር ያጽናናል ማለት ነው ነህምያ በምርኮ አገር የተወለደ በምርኮ ሀገር ያደገ ነገር ግን ስለሚሰማው ስለ ሀገሩ ይሰማው ይቆጨው የነበረ ሰው ነው የሚሰሙ ብዙዎች ናቸው የሚሰማቸው ግን ጥቂቶች ናቸው የሚረዱን ብዙዎች ናቸው የሚረዱን ግን ጥቂቶች ናቸው በአለም ላይ የሚሰማን ብቻ አይደለም እሚሰማው ሰው ያስፈልጋል የሚረዳን ብቻ አይደለም የሚረዳንም ሰው ያስፈልጋል የምንሰማ ሰዎች ብቻ አይደለንም እሚሰማን ሰዎች መሆን አለብን ህዝብን ለመታደግ የሚሰማን መሆን ያስፈልጋል ስሜት የሌለው ሰው ቅንአት የሌለው ሰው ህዝብንም ሀገርንም መታደግ አይችልም ነህምያ የንጉሱ እጅ አሳላፊ ነበረ ማረጉ ይሄው ነው በቤተ መንግስት የሚኖር ነው ንጉሱ የሚጠጣውን ጠጅ ቀምሶ የሚሰጥ ነው የንጉሱ ህይወት በእጁ ነው በዛ ዘመን ነገስታትን ለማስወገድ የሚበሉትን ምግብ መከታተል የተለመደ ነበረ ስለዚህ ነህምያ ምንም እንኳ እስራኤላዊ ቢሆንም ምንም እንኳን ለአርጤክስስ የሀገሩ ሰው ባይሆንም ታማኝ ነበረ ታማኝ ያልሆኑ ነገስታት ሁል ምግባቸውን የሚቀምሱላቸው ታማኝ ሰዎች ናቸው እግዚአብሔር የለም በተባለባቸው ቤተ መንግስቶች አገዛዞች ሁሉ የነገስታቱ ምግብ ሰሪዎች እግዚአብሔር አለ ብለው የሚያምኑ ሰዎች ነበሩ እግዚአብሔር የለሾች እንኳ የሚፈሩት እግዚአብሔር የሌለውን ሰው ነው እግዚአብሔር የለሾች እንኳ የሚፈሩት እግዚአብሔር የሌለውን ሰው ነው እግዚአብሔር የሌለው ሰው በህይወት ዘመናችን ካጋጠሙን አራቢቶች የከፋ ነው እግዚአብሔር የሌለው ሰው በምንድ ነው ቁም የሚባለው በምንድ ነው የሚገዘተው በምንድ ነው የሚከለከለው እግዚአብሔር የሌለው ሰው ለክፋቱ ማብቂያ የለው እግዚአብሔር የሌለው ሰው ክፋትን ለማድረግ ተው የሚል የህሊን ህግ የለው ካደረገ በኋላ ይቅርታ ጠይቅ የሚል የንስሐ ልብ የለው በእግዚአብሔር የምናምነው ላለመበደል ነው ከበደልንም የመመለሻውን መንገድ ለማወቅ ነው ላለመውደቅ ነው የምንማረው ከወደቅንም ለመነሳት ነው የምንማረው። ነህምያ የንጉሱ ጠጃ አሳላፊ የንጉሱ ህይወት በእጁ ላይ የነበረ ታማኝ አገልጋይ ቅን ሰራተኛ ነበረ። ንጉሱ እጅግ ይወደው የነበረ ሰው ነው የፊቱን ገጽታ ሳይቀር ንጉሱ ይከታተለው ነበረ የተገላቢጦሽ ይመስላል ንጉሱ የነህምያን ፊት መከታተል ሳይሆን ነህምያ የንጉሱን ፊት ማየት ነበረበት ዛሬ ከፍቶት ይሆኖይ ዛሬ ስሜቱ ምን ነበር እያለ ንጉሱ የነህምያን ፊት ይከታተል ነበረ ፊት የልብ አደባባይ ነው በልብ ላይ ያለ ሐዘን በፊት ላይ ይነበባል ስለዚህም ነህምያ የነበረበትን ሁኔታ ንጉሱ ተረዳ ነህምያ እንዴት የተወደደ ሰው ነበረ የንጉሱ ጠጅ አሳላፊ ነበረ ሁላችሁም እንደምታውቁት ጠጅ የማን ነው የነገስታት መጠጥ ነው ነገስታት ጠጁ ተቀርቶላቸው ሲጠጡ ፍለፊታቸው ደግሞ እየጠጣ የሚጨፍር የሚፎክር የሚሸልል ብዙ ነው ንጉሱ ሰው ነውና ነሽጦት ጭፈራው መካከል እንዳይቀላቀል መጠጡ ጠጅ ነው ጠጅ በዋናነት አፍን ሳይሆን እግርን ነው የሚይዘው ልነሳ ቢል ነው የሚያስቀረው ብረት እግር ላይ እንደማሰር ነው ስለዚህም ንጉሱን በግድ ጨዋ ያደርገዋል ንጉሱ ስሜቱ ቢነቃቃ መዝፈን ቢያምረው እንኳን ጠጁ እግሩን ቆልፎ ያስረዋል ነህሚያ የንጉሱ ጠጅ አሳላፊ ነበረ የስሙ ትርጉም እግዚአብሔር ያጽናናል የሚል ነው በእርግጥም እግዚአብሔር በንህምያ እስራኤልን አጽናና የፈረሰች እስራኤል እንደገና የተሰራችው በነህምያ ነው ነህምያ የስሙን ትርጓሜ የኖረ ሰው ነው እግዚአብሔር ለመጽናናት ካደረገን የታደልንን ሰዎች እኛን ሲያዩ ሰዎች እኛን ሲሰሙ ሰዎች በእኛ ተግባር የሚጽናኑ ከሆነ እድለኞች ነን በምድር ላይ ከመኖር ምክንያቶች አውራው ለመጽናናት መሆን ነው የመጽናናት ልጅ መሆን ነው በአዲስ ኪዳን ላይ የመጽናናት ልጅ የሚል የስም ትርጓሜ ያለው ሰዋል አይደለም የመጽናናት ልጅ መሆን ለሰዎች መጽናናት ምክንያት መሆን በጎደለባቸው በፈረሰባቸው ቅጥር በኩል ሙሉ ሆኖ መቆም አባት ላጣ አባት መሆን እናት ላጣ እናት መሆን ወገን ላጣ ወገን መሆን እርሱ የመጽናናት ልጅ መሆን ነው ንህሚያ ማለት እግዚአብሔር ያጽናናል ማለት ነው ንህምያ የጸሎት ሰው ነበረ ነህምያ ለእስራኤል ከእግዚአብሔር ጋር እኔ ብቁነኝ ብሎ የሚያስብ ባለ ራእይ ነበረ ነህምያ ተምኖ የሚጓዝ ሰው ነበረ ልማቱ ጦርነት እንዳለበት ራእዩ ትግል እንዳለበት የሚያውቅ ሰው ነበረ በእያንዳንዱ እርምጃው ከእግዚአብሔር ጋር የሚመክር እግዚአብሔርን የሚያስቀድም የእምነት ሰው ነበረ የሰማይ አምላክ ያከናውን እንላልኛም ባሪያዎቹ ተነስተን እንሰራለን ማከናወን ከማን ነው ከእግዚአብሔር ነው መስራትን ከማን ነው ከነነህሚያ ነው የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን ብሎ የሚፎክር የሚያነሳሳ ሰው ነበረ እስራኤል ልጆች ከባቢሎን ምርኮ በኋላ ወደ ሀገራቸው ቢያንስ በሁለት ዙር መመለስ አድርገዋል የመጀመሪያውን ዙር የመራው እዝራ ነው ካህኑ እዝራ ህዝቡን እየመራ ወደ ኢየሩሳሌም ወሰደ ሁለተኛውን ዙር እየመራ ከ13 ዓመት በኋላ እዝራ ከወሰደ ከ13 ዓመት በኋላ እየመራ ደግሞ ወደ ኢየሩሳሌም የመለሰ ነሚያ ነው ነህሚያ መመለስ ብቻ አይደለም የኢየሩሳሌምን ቅጥር በንጉሱ ፈቃድ እንደገና የሰራ ሰው ነው በአርጤክስስ በጀት የኢየሩሳሌምን ቅጥር እንደገና የሰራ ሰው ነው በአንድ እጁ መዶሻ በአንድ እጁ መሳሪያ አድርጎ ኢየሩሳሌምን እንደገና የገነባ ሰው ነው ባለራይ ስትሆኑ በአንድ እጃችሁ መዶሻ በአንድ እጃችሁ መሳሪያ ግድ ነው ስራውም አለ ትግሉም አለ ወዳጅም አለ ጠላትም አለ በምድር ላይ ስራውን የማይጨርስ ሰው ሁሉ ይወደኛል ብሎ የሚያስብ ሰው ነው በምድር ላይ ስራውን የማይጨርስ ሰው ሁሉን እከውናለ ብሎ የሚነሳ ሰው ነው ልድገምላችው በምድር ላይ ስራውን የሚከውን ሰው ሁሉ ወዳጄ ነው ብሎ የማያስብ ሰው ነው ሁሉ ወዳጃችን ሊሆን አይችልም ሁሉ አጋዣችን ሊሆን አይችልም ሁሉ ከኛ ጋር የሚቆም ሊሆን አይችልም ሁሉን እከውናለሁ ማለትም ሁሉን አለመከወን ያመጣል የተጠራንበትን የተሰራንበትን በምድር ላይ የመጣንበትን ጉዳይ መለየት ያስፈልጋል ነህምያ ይሄንን የለየ ሰው ነበረ የመጀመሪያዎቹ ተመላሾች በእዝራ መሪነት ወደ ኢየሩሳሌም የመጡት በፈረሰው ቅጥርና በፈረሰው መቅደስ ስር ሆነው ይጸልዩ ያለቅሱ ነበረ ነሚያ ግን ሁልጊዜ ማልቀስ ጥቅም የለው ሁልጊዜ ሮሮ ጥቅም የለውም ሁልጊዜ ናቡከደነጾር አፈረሰ ባቢሎናውያን መቅደሱ ዱት እያሉ ማውራት ጥቅም የለውም መድኃኒቱ መስራት ነው መፍረስን የምንበቀለው በመስራት ነው ጠላትን የምንበቀለው ያበላሸውን በማስተካከል ነው ለቅሶ በቀል አይሆንም ሀዘን በቀል አይሆንም ሮሮ በቀል አይሆንም ነህምያ የተግባር ሰው ነበረ ነህምያ ስሜቱን ወደ ተግባር የሚለውጥ ሰው ነበረ አስቦ የማይጨርስ ተናግሮ በቃኝ የሚል ሰው አልነበረም የአንዳንድ ሰው ግለቱ ሰላማዊ ሰልፍ አድርጎ ሲመለስ እስከ ዘላለሙ ይቀዘቅዛል የታባቱ ሰ ልኩን ነገርኩት ብሎ ከዛ በኋላ ሱን ሲተረክ ይኖራል ነህምያ አስቦ የረካ ሰው አልነበረም ተናግሮ የረካ ሰው አልነበረም የሰራ ሰው ነው ሀገር የሚድነው በምኞት አይደለም ሀገር የሚድነው በዘፈን አይደለም ሀገር የሚድነው በስራ ነው ነህመያ ለሀገሩ የቆመ ሰው ነው ልባአድርጉ በባዕድ ሀገር የተወለደ ነው ነገር ግን የሀገሩን ቋንቋ እረሳ ነው የሀገሩ ስሜት በልቡ ውስጥ ያለ ነው የተዋረደው ህዝቡ ነገር የሚቆጨው ነው ዛሬ በባዕድ ሀገር የተወለዱ የሀገራቸውን ቋንቋ ያውቃሉ ወይ ስለ ሀገራቸው ቁጭት አላቸው ወይ እንደው ወደ ኢትዮጵያ ሳቅጣጫ ዞረው ይተኛሉ ወይ እንኳን እዛ ያለው እዚህ ያለውም የተሸጠ ነው አማርኛ ስለጠፋው ጠፋው የሰለጠነ መስሎ የሚታየው ነው ፈረንጅ ልሁን ብሎ ያልተሳካለት ነው ፈረንጁም የሚያከብረን አበሻ ስንሆን ነው ራሱን የጠላ ማንም አይወደው ራሱን ያልሆነ በሌሎች ዘንድ አስመሳይ ነው የሚባለው ሌሎች የሚፈልጉን እነሱን ስንሆን አይደለም ለእነሱም ማነሱ አሉ እራሳችንን ስንሆን ልዩ ነገር ከኛ ያገኛሉ ኢትዮጵያ ኢትዮጵያን ለመምሰል እንጂ ሌላውን ለመምሰል ከወጣች ትከስራለች እግዚአብሔር አንድ ሁኑ አለን እንጂ አንድ አይነት ሁኑ አላለንም ልዩ ልዩ መሆናችን የእሱ ጸጋ ነው የመንፈስ ቅዱስ ጸጋ እንኳ ወጣ አይደለም ልዩ ልዩ ነው ነህምያ በባዕድ አገር ያደገ በባዕድ ቤተ መንግስት ውስጥ የሚኖር ለእስራኤል ግን የሚያመጥ ሰው ነበረ ዛሬ በአሜሪካ ቤተ በባይደን ቤተ ውስጥ አንድ ኢትዮጵያዊ ንስት አስቡ በዛ የንጉሱ ታማኝ የሆነን ሰው አስቡ ስለ ኢትዮጵያ የሚያዝን ስለ ኢትዮጵያ የሚያለቅስን ሰው ስ አስቡ እንደዛ ነበረ የግል ምቾቱ የህዝቡን መከራን አስረሳው የግል ምቾቱ ኢየሩሳሌምን ምጎበኛት ስትሰራ ነው አላለም ሰርቼ ነው ማስጎበኛት አለ ካለቀማ ከተሰራማ ወገኖቼ እማይመጣ የለም ለጌሾ ወቀጣ የሚመጣ እኮ የለም አደለ ጠላውን ለመጠጣት የሚመጣው አበዛዙ የመጠጡ ለታ ከየቦታ ወጣ ይባላል ለጌሾ ቀጣ ማንም ሰው ሳይመጣ ለመጠጡ ለታ ከየቦታው ወጣ ይባላል የተሰራ ሀገርማ ሁሉ ይወደዋል የተቃና ሀገርማ ሁሉ ይፈልገዋል ነህመያ ስትስተካከል ይሄዳለው ያለ ሰው አልነበረም ቁጭቱ ተግባር ነበረው ቁጭቱ እውነተኛነት ነበረው ዛሬ በእውነት ለኢትዮጵያ የሚቆጩ ለሀገር የሚቆጩ ለሀገር የሚጮሁ ወረቀት ለማደስ ነው በትክክል ሀገርን አፍቅረው ነው በእውነት ሀገርን መውደድ ያስፈልጋል ሀገርን መውደድ ማለት ቤተሰብን መርዳት ሀገርን መውደድ ማለት ያሳደጉንን ጎረቤቶች መርዳት ዛሬ እንዴት ሆነው ይሆን ብሎ ለነሱ ተጨንቆ ማድረግ ነው ምኞት የፈረሰ ነው የጸሎት ሰው ነበረ ያነበብ ነው ጸሎት የነህሚያ የንሳ ጸሎት ነው በቤተ ክርስቲያን ቅዳሴው ከመጀመሩ በፊት ካህኑ የንሳ ጸሎት ያነባል ያስተነትናል ቅዳሴው የሚጀመረው በንስሐ ነው በይቅር መባባል ነው የሚጀምረው ንስሐ የእምነት መነሻ نسها يا مجبار من نشانو نسها يا تنساي تنسى إيه نو مسافة نهاية بك يا مسافة ازرانا مسافة نهاية عند مسافة نو من من نجرو رسالين سالي لسنو. ሁለቱም የሚናገሩት ስለ ኢየሩሳሌም መሰራት ነው እዝራ መንፈሳዊነቱ ላይ ያተኩራል ነህምያ ደግሞ የሀገሩ ቅጥርና የሀገሩ ሞራል መገንባት ላይ ያተኩራል መጽሐፈ ነህምያ ስታነቡት ነህምያ የኢየሩሳሌምን ቅጥር ብቻ አይደለም የወደቀውን የህዝቡን ሞራልም ስነ ምግባርም ሲገነባ ታዩታላችሁ የተሟላ ግንባታ ድንጋይ ብቻ አይደለም ህዝብ ሲወቀርም ነው ህዝብ ሲሰራ ነው ትውልድ ሲታነጽ ነው ነህምያ የኢየሩሳሌምን ቅጥር ሰራ ሀቴር ሳታ ነበረ አገረ ገዢ ነበረ ነህምያ ቅጥር ሰራተኛ ነው ነህምያ ድንጋይን ብቻ ሳይሆን ትውልድን የሚያንጽም ነው አዎ የፈረሰ ሀገርን የተሰራ ትውልድ ያቃናዋል ትውልድ መሰራት አለበት ከሀገር ጋር ትውልድ አብሮ መታነጽ አለበት አለበዚያ የለማውን ሀገር ያለማ ትውልድ ያፈርሰዋል የአንድ ሀገር ሙሉ እድገት የሚባለው የአንድ ሰው ሙሉ እድገት የሚባለው በቁመና ብቻ አይደለም በስነ ምግባርም ሲሆን ነው ቁመቱ ብቻ የሚያድግ አይምሮ ያላደገ አያረካንም ሀገሩ እያሸበረቀ ትውልዱ በስነ ምግባር ከወደቀ ሙሉ አይደለም እድገትም ዘላቂ አይሆንም ውበትም ዘላቂ አይሆንም ነህሚያ ድንጋይም ብቻ ሳይሆን የሰው ልብንም የሚወቅር ባለ ነበረ ህዝቡ ከሞራል ሲወድቅ ከስነ ምግባር ሲወድቅ የሚቀጣ የሚገስጽ እርምጃ የሚወስድ ነበረ በነህሚያ ጸሎት ውስጥ ጸሎት ምን ማለት መሆኑ እናያለን ጸሎት ሀዘንን መግለጫ ነው በውስጣችን ያለውን እሳት የምናወጣው አንዱ በጸሎት ነው ስናዝን ለሰው ለመናገር እንፈልጋለን ስናዝን ለእግዚአብሔር መናገር ፎታ ይሰጣል ጸሎት በነህሚያ ውስጥ ድልን መጠየቂያ ነው ጀግና እንደ ጀግንነት ይሰለፋል ድል ግን ከእግዚአብሔር ነው ድሉን አንተ ስጠን የሰውን ልብ መማረክም ድል ነው ንጉስን በምክር ማሸነፍም ድል ነው ቅጥር መስራትም ድል ነው ትውልድን በሞራል ማነጽም ድል ነው ዛሬ ያለ አንድ ሰባኪ አንድ ካህን ሲያስተምር ተግቶ ትውልድን ሲቀርጽ እየተዋጋ ነው ከማይታዩ ተዋጊዎች ጋር እየተዋጋ ነው ትውልድን እየተናጠቀ ነው ጸሎት አሁንም ስራ መጀመሪያ ነው ነህምያ በንጉሱ ፊት ቆሞ ፈቃድ ከመጠየቁ በፊት የኢየሩሳሌምን ቅጥር ከመስራቱ በፊት ህዝቡን በምግባር ከማነጹ በፊት ጸሎት አደረገ ጸሎት መነሻ ነው ለሁሉም ውጥኖቻችን የመጀመሪያው ጸሎት ነው የጸሎት አስቤዛ ያላደረገ የትኛውንም አስቤዛ ቢያስገባ እንደጎደለበትንው የሚከርመው በጸሎት ያልጀመሩ ቢፈጽሙም እንደገና የሚጀምሩ ናቸው ጸሎት የሥራ መጀመሪያ ነው ወደ ትምህርት ስትገቡ ጸልዩ ወደ ኑሮ ስትገቡ ጸልዩ ወደ ንግዱ ስትገቡ ጸልዩ ጸሎት የመክፈቻው በር ነው የመክፈቻው ቁልፍ ነው ጸሎት ንስሐን ማቅረቢያ ነው ንስሐ ግቡ እንላለን ንስሐ የሚገባው እኮ በጸሎት መንገድ ነው ሸክምን የምናወርደው ከእግዚአብሔር ጋር የምንታረቀው ጸጋውን የምንካፈለው በጸሎት መንገድነት በንስሐ ነው ጸሎት የእምነት ተግባር ነው የሚጸልይ ሰው አማኒ ነው የማይጸልይ ሰው እምነት የለው እምነት አለ ሊል ይችላል እምነት ግን የለው እምነት የለውም የኛ ታላላቅ በዓላት ላይ ጎብኚዎች ይገኛሉ እኮ ሲዘመር እልል ሲባል ይደሰታሉ እንደውም የኛ ልብስ ለብሰው ነው ያምናሉ ማለት ግን አይደለም ቤተ ብዙ ጎብኚዎች አሏት በየቀኑ የአምልኮ መልክ አላቸው ሀይሉን ግን ክደዋል የተባልላቸው እዚያው የሚያስቀድሱ እዚያው የሚሰብኩ እኮ ናቸው ጸሎት የእምነት ተግባር ነው እምነት ካላችሁ ጸል ያላችሁ እማትጸልዩ ከሆነ ከእምነት ዓለም እየወጣችሁ ነው ያላችሁ የሁሉም ነገር መጠበቂያችሁ የውቀቱ መጠበቂያ የአይምሮ መጠበቂያ የአንደበት መጠበቂያ የስራችሁ መጠበቂያ ጸሎት ነው ነህሚያ በቤተ መንግስት ነው ያለው ምቾቱ ግን የህዝቡን ጉስቁልና አላስረሳው ብዙዎች ቤተ ሲደርሱ ህዝባቸውን ይረሳሉ ብዙዎች የነገስታት የቅርብ ወዳጅ ሲሆኑ የመጡበትን ርዕስ ይረሳሉ በ አንደኛው ኛው ዓመት ይላል በካሴሉ ወር እንዲሆነ በሱሳ ግንብ ሳለው ከወንድሞች አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ ነህመያ ግማሽ አካሉ ቤት ነበረ በኢየሩሳሌም ነበረ ወንድሙ ከሌሎች ሰዎች ጋር መጣ እኔም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው ስለ ሀገሬ አታሰሙኝ ስለ ህዝቤ አታሰሙኝ የሚል አልነበረም የትም ብንሄድ ሀገርን ይዘናት ነው የምንዞረው አንዳንድ ጊዜ እንደ ሀገሩን ለቅቄ የልም ብባልኩ እንላለን ሀገር ግን መንፈስ ነው በውስጣችን ይዘነው ነው የምንዞረው ግማሽ አካላችን ያለው በሀገር ነው እንደውም በጆሮ ከመስማት በአይን ማየት ይሻላል እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ የኢየሩሳሌምም ቅጥር ፈርሷል በሮቿን በእሳት ተቃጥለዋል አሉኝ ልብ አድርጉ እናንተ በለማ ሀገር ላይ ሆናችሁ እናንተ በቤተ መንግስት ውስጥ ሆናችሁ እናንተ በነገስታት ዘንድ ባለሟልነት አግኝታችሁ ሀገራችሁ ህዝባችሁ ወገናችሁ ሁሉ በሐዘን በውርደት በመከራ በስድብ ነው የሚኖረው ሲባል ስትሰሙ ከባድ ነው ነመያ የሰማው ዜና አይደለም በጆሮ ላይ የተወረወረው የእሳት አሎሎ ነው ያ መከራ ያ ስድብ የኢየሩሳሌም ቅጥር በመፍረሱ በሮቿን በእሳት በመቃጠላቸው ነው ቅጥሩ ምንድን ነው በመካከለኛው ምስራቅ በጥንት ዘመን ቅጥር ማለት ለአንድ ሀገር ትልቅ ዋስትና ነው አንዲት ሀገር ህዝቦቿን ከጥቃት የምትታደገው ህዝቦቹም ለመኖር የሰላም ዋስትና የደህንነት ዋስትና የሚሰማቸው ቅጥር ሲኖራቸው ነው ቅጥሩ ብቻውን ያለ ወታደር የሚዋጋ ነው ጠላት የመጣ እንደሆነ መመለሻ ነው ጠላት የመጣ እንደሆነ በቀላሉ ጠላትን ለማጥቃት ቅጥሩ ማማም ነው ቀስት መወረወሪያ ነው የኢየሩሳሌም ቅጥር ፈርሷል ስለዚህም ያህዝብ የድህንነት ዋስጥና የለው ያህዝብ መዋሉ ያስፈረዋል ማደሩ ያስፈራዋል እንቅልፉ የተረጋጋ አይደለም ንግዱ የተረጋጋ አይደለም ማግኘቱ የተረጋጋ አይደለም። ገንዘቡን ሲቆጥር ይሰጋል ሲበላ ይሰጋል ሲተኛ ይሰጋል ሲኳል ሲዳር ይሰጋል ዋስትና የሌለ ህዙ ነበረ የኢየሩሳሌም ቅጥር ፈርሶ ነበረ ዛሬ በብዙ መንገድ ቅጥር አልፈረሰም ወይ ክብር ከሀገር ወይ ወገኖቼ አንድነት ከሀገር አልወደቀም ወይ መግባባቱ ከሀገር አልወደቀም ብዙ ቅጥር ፈርሷል ማሰብ ማቀድ መመራመር የሚባሉ ነገሮች ለእኛ ተረት ሆነዋል አይምሯችን እየሰራ አይደለም ያለው ዝገትን ነው እያስተናገደ ያለው አይምሯችን የቂምና የበቀል መስሪያ ቤት ነው የሆነው ቅጥር ፈርሷል ስነ ያላቸው የሉም ካሉም አይከበሩ። ቅጥር ፈርሷል የትምህርት ቅጥር ፈርሷል የክህነቱ ቅጥር ፈርሷል የዳኝነት ቅጥር ፈርሷል ተዋረዶች እየጠፉ መከባበሮች እየበነኑ ነው ያሉት በሮቿን በሳት ተቃጥለዋል አለ የኢየሩሳሌም በሮች ነበር አገልግሎታቸው የኢየሩሳሌም በሮች አገልግሎታቸው ምን ነበረ አምሽቶ የመጣው ሰው እንዳይገባ ያደርጉታል በሮቹ የሚያገለግሉት ለነዋሪው ነው ስለዚህም ሰካራም ዘላን አይኖርም ነበረ ዛሬ ኢየሩሳሌም በሮቿ ስለተቃጠሉ ስካሩ ዝሙቱ አመፃው በስቷል ማለት ነው የኢየሩሳሌም በሮች አገልግሎታቸው ምንድን ነው ገቢና ወጪ ንግድን መቆጣጠሪያ ነው ስለዚህ ማገሪቱ መቆጣጠሪያ ስለሌላት ገቢ የላትም ነበረ ድህነቷ ቀን በቀን ወራሪ ሆኖ ይገዛት ነበረ የኢየሩሳሌም በሮች አገልግሎታቸው ምን ነበረ የሰው በራለ የእንስሳ በራለ ሰውና እንስሳ በአንድ በር ተጋፍተው አይገቡም ነበረ እንስሳም ለብቻው ሰውም ለብቻው ነበር መቀላቀል አልነበረውም። አሁን ግን በሩ ፈረሰ በሩ ስለተቃጠለ ዛሬም የሰው ክብር እና የገንዘብ ክብር መለየት አልተቻለም ለአንድ ብር ሰው ሊገደል ይችላል ስለዚህ ትልቁ ሰው ሳይሆን ትልቁ አንድ ብር ነው በሮች ተቃጥለዋል የሰው ዋጋ ከንብረት ዋጋ ጋራ ሲታይ የንብረት ዋጋ ከፉ ብሏል ሁሉ ነገር እየተወደደ ሰው ግን እየረከሰ ነው ያለው የሰው ነፍስ በሀገራችን ላይ የዶሮ ዋጋ ያህል አያወጣም ሰዎችም ሰውን ከመፈለግ ሰዎች ገንዘብን ወደ መፈለግ ገብተዋል የእግዚአብሔር አገልጋይ ሳይሆን የጥቅም አገልጋዮች ሁነናል ነህምያ ይህንን በሰማ ጊዜ ጸለየ ይህንን በሰማ ጊዜ እንግዲያው ከአይሁድ የመጣችሁ ከኢየሩሳሌም የመጣችሁ እናንተ አላችሁ መፈክር እናዘጋጅ በአርጤምስ ቤተ ላይ ሰላማዊ ሰልፍ እናርቃ አላሉ ሰላማዊ ሰልፍ አያድንም የሚያድን እግዚአብሔር ነው ትልልቅ ሀገሮች አያድኑንም የሚያሳምመን ማን በሽታ የመፈወስ አቅም አለው ወይ ሊያድኑን አይችሉም አለቃ ገብርሃና ታመው እግዚአብሔርን ተቀየሙት ካህናቱ መጡና ጠይቀዋቸው ሲሄዱ አለቃ እግዚአብሔር ይማሮ ታሏቸው ማናሳመመኝና እግዚአብሔርን ተቀይመው ነው ዛሬ ማሩን የምንላቸው ማን ያሳመመን በማን መሳሪያ ነው ኢትዮጵያ ልጅ የሚያልቀው ለዘመናት የእናት ልጆችን ሲያባሉ የኖሩት እኮ አንድ አይነት መሳሪያ እየሰጡ ነው የሚያድን እግዚአብሔር ነው እሚያድን ወደ እግዚአብሔር በጸሎት ሰላማዊ ሰልፍ ማድረግ ነው ጸሎት አንሶብን ሰውን መመኘት ከሰው መከጀል ትልቅ ሆኖ ከታየን የሃይማኖት መንፈስ የለንም ይህንንም ቃል በሰማው ጊዜ ተቀምጫ አለቀስኩ አያሌ ቀንም አዝን ነበር በሰማይም አምላክ ፊት እጾምና ጸልይ ነበር እንዲህም አልኩ ነህምያ ይጾም ይጸልይ የነበረው በሰማይ አምላክ ፊት ነው በሚቀጥለው ሳምንት ስልኬ ካልሰራ ጾም ጸሎት ላይ ነኝ ብለው ያልተጀመረ ጾምን የሚያውጅ ሰዎች አሉ ገና እኮ ነው ጾሙ አልመጣም እኮ ወገኖቼ በሰማይ አምላክ ፊት አይደለም የሚጾሙት በሰው ፊት ነው ዛሬ ለጾምና ለጸሎት ታክስ እያስከፈሉን ነው ለጾምና ለጸሎት ክፈሉ እየተባለን ነው አልተኛም ማነጋለው ምንል ከሆነ ሆነ ወገኖቼ ከሆነ ጥሩ ነው እንዲ ብለን የምንዘምርም ከሆነ መቼም ከሆነ ጥሩ ነው እግዚአብሔርን አፍከልብ እንደው ለአንድ ሰዓትም ለአንድ ደቂቃም ከጠራ ነው ትልቅ ነገር ነው አቤቱ የሰማይ አምላክ ሆይ ለሚወዱና ተዛዝ ለሚያደርጉ ቃል ኪዳንና ምህረትን ምጠብቅ ለሚወዱት ትእዛዙን ለሚያደርጉ እግዚአብሔር ቃል ኪዳኑን ይጠብቃል ምህረቱን ፍቅሩን ይጠብቃል እግዚአብሔር ፍቅሩን የሚጠብቅ አምላክ ነው በምድርም በሰማይም የሚያረጅ ፍቅር የሚኖር ፍቅር የሚዘልቅ ፍቅር የእግዚአብሔር ፍቅር ነው ታላቅና የተፈራ አምላክ ሆይ እግዚአብሔር ታላቅ ነው እግዚአብሔር የተፈራ አምላክ ነው ዛሬ በፊት ስለ ባሪያዎች ስለ እስራኤል ልጆች ለሊትና ቀን የምጸልየውን ጸሎት ሰማ ዘንድ ጆሮ የአድምጥ አይኖችም ይከፈቱ የሚደንቅ ነው አንድ ነህምያ ለመላው ህዝብ እስራኤልን ወክሎ ንሳ ይገባል ውጤቱ ምንድን ነው ስንል እስራኤል ዳነ አንድ የቆረጠ ሚሊዮን ያተርፋል በንጹሕ ልብ የሚጸልይ እውነተኛ ተነሳሂ ህዝቡን ይታደጋል አብርሃም ስለ ሰዶም በለመነ ጊዜ ያቺ ከተማ አስር ሰው እንኳ ጠፋባት አብርሃም ጠንክሮ አንድ ሰው አልነበረም ወይ ቢለው እሱስሎወጥ ነበረ ይለው ነበረ ስለ እሱ ስትልባካ ድናት ቢልኖሩ ያቺ ከተማ ትድን ነበረ አስርማ እንኳን እግዚአብሔር እኔም ወዳጃ አላጣም ብሎ ተ እዛ ጋ ቆመ ከአስር ያነሰም አልጠይቅም አይጠረጠርም ብሎ እግዚአብሔር ግን አስር ሰውም አላገኝም በአንድ ነህምያ እስራኤል ሊጎበኝ ነው እግዚአብሔር ይመስገን በመሳደብ አይደለም በመጸለይ በጥላቻ አይደለም ወደ ፍቅር አምላክ በመገስገስ። ጆሮ ያድምጥ አይኖች ምን ይበሉ ይከፈቱ የሰውነት ክፍሎቻችን የእግዚአብሔር ምስክር ናቸው የተቀበልናቸው የሰውነት ክፍሎቻችን የእግዚአብሔር ምስክር ናቸው እግዚአብሔር አዋቂ ነው ይላል ጆሮአችን እግዚአብሔር ይሰማል ይላል አይናችን እግዚአብሔር ያያል ይላል እጃችን እግዚአብሔር ይሰጣል ይላል እግራችን እግዚአብሔር ፍጡነ ረዴት ነው ፈጥኖ ይደርሳል ይላል የሰውነት ክፍሎቻችን የእግዚአብሔር ቋሚ ምስክሮች ናቸው ለሚሰማ ሰው የተሸከመው አካሉም ሰባኪ ነው ጸሎታችሁን እግዚአብሔር የማይሰማ ሲመስላችሁ እንዴ ለእኔ ጆሮ የሰጠ እግዚአብሔር እኔ እንኳ ሰማለሁ ይሰማል እግዚአብሔር የአካል ክፍሎቻችን እግዚአብሔርን አሳንሰን ስናየው ይገስጹናል እኔ እንኳ ያለው አይንን የሰራልኛ አምላክ እንዴት አያይም እናዘዝልሃለሁ አለ እኛም በአንተ ላይ እጅግ ክፉ ነገር ሰርተናል ለባርያም ለሙሴ ያዘዝከውን ትእዛዝና ስርዓት ህግም አልጠበቅንም የእግዚአብሔር ቃል ትእዛዝ ይባላል ህግ ይባላል ስርዓት ይባላል በዲያ ስፍራ ምስክር ይባላል እነኚህ ሁሉ ትእዛዝ ህግ ስርዓት ምስክር የፍርድ ቤት ቋንቋ ናቸው የእግዚአብሔር ቃል የእግዚአብሔር ቃል አዋጃዊ የሆነ ቃል ነው የአዋጅ ድምፀት ያለው ነው ንጉሳዊ ቃል ነው ትእዛዝ ነው ህግ ነው ስርዓት ነው ምስክር ነው የእግዚአብሔር ቃል ምስክር ነው ለምን ህሊና ፍርድ ቤት ነው በየቀኑ ህሊናችን ሊያጎድለን አትረቡም ሊለን ይነሳሳል ቃሉ ምስክር ይሆናል ዋጋው እኔ ነኝ ይላል እግዚአብሔር ዋጋ ከሆነኝ ህሊና ይዘምበል እንለዋለን የህሊናን ድምፅ የምናጠፋበት ምስክሩ የእግዚአብሔር ቃል ነው ክብር ለእግዚአብሔር ይሁን ነህምያ የተበተነውን ህዝብህን እንደ ቃል ሰብስባለ ጌታችን ኢየሱስ ክርስቶስ በምድር ላይ በመጣበት ዘበንም በእስራኤል ምድር ከነበረ እስራኤላዊ በባዕድ የነበረው እስራኤላዊ ይበልጣል የእኛም በዚሁ ከቀጠለ እንደዛ ነው የሚሆነው በኢትዮጵያ ውስጥ ካለ ኢትዮጵያዊ ከኢትዮጵያ ውጭ ያለው ኢትዮጵያዊ ሊበዛ ይችላል በየሀገሩ የተበተኑ ነበሩ እሰበስባቸኋለሁ ብለ ቃል ገብተሃል ዛሬ የተበተነው የሀገራችን ህዝብ እንጀራ ፈልጎ የአገዛዞችን ቀንበር መሸከም አቅቶት በተለያየ መንገድ የተበተነው እንዲሰበሰብ መጸለይ እንችላለን ለሀገሩ እንዲበቃ መጸለይ እንችላለን ነህምያ የንስ ጸሎት በእግዚአብሔር ፊት አቀረበ ጾምና ጸሎቱ ለግል ጉዳይ አልነበረም በመጽሐፍ ቅዱስ ውስጥ ጾምና ጸሎት ካያችሁ ለብሔራዊ ጉዳይ ነው ለግል ጉዳይ አይደለም በአብዛኛው ጾምና ጸሎት ስለሌሎች ነው ምክንያቱም ለሌሎች መጸለይ ለእራስ በእጥፍ መቀበል ነው ነህሚያ በንሳ ጸሎት ውስጥ እግዚአብሔርን እንዴት ገለጠው አስራ ሁለት ነገሮች እናነሳለን ጸሎት እግዚአብሔርን ማላቅ ነው በዛ ውስጥ አስራ ሁለት ነገሮች እናያለን ቶሎ ቶሎ የመጀመሪያው የሰማይ አምላክ እግዚአብሔር የሰማይ አምላክ ነው እግዚአብሔር የንጹ ዓለም ገዢ ነው እግዚአብሔር የቅዱሳን መላእክት የተቀደሱት አምላክ ነው በምድር ካሉ የሰው ልጆች በሰማይ ያሉ መላእክትና ቅዱሳን ይበዛሉ ሁለተኛ ነህሚያ በጸሎቱ እግዚአብሔርን ያላቀው ቃል ኪዳንና ፍቅርን የሚጠብቅ ነው እግዚአብሔር ቃሉን የሚጠብቅ አምላክ ነው እግዚአብሔር ፍቅሩን የሚጠብቅ አምላክ ነው በፍቅሩ ወረት በቃሉ እብለት የለበትም ሶስተኛ ታላቅና የተፈራ አምላክ ነው የእግዚአብሔርን ታላቅነት ምንም ቢንጠራሩ አይደርሱበትም እነኚ ተመራመርን የሚሉ ሰዎች አደግን የሚሉ ሰዎች የእግዚአብሔርን ታላቅነት ሊደርሱበት አይችሉም ጥበባቸው ከጥበቡ ጋር አይደለም ጥበባቸው ከሞኝነቱ ጋር ተወዳዱ አይሸንፋል የእግዚአብሔር ሞኝነት የዓለምን ጥበብ ይበልጠዋል ነው ታላቅ ነው የተፈራ ነው ምን ማለት ነው ግርማዊ ነው ግርማዊ የተፈራ አምላክ ነው ማንም የሚደፍረው አምላክ አይደለም አራተኛ አይኖቹ የተከፈቱ እግዚአብሔር ያይናል በእውነት እያየኝ ነው እንላል እግዚአብሔር የተከፈቱ አምላክ ነው አይኖቹ መከደን ሽፋሽፍቶቹ መዛል የለባቸው አምስተኛ ንስሐንም የሚቀበል ነው እግዚአብሔር ምን ይወዳል ንስሐን ይወዳል እግዚአብሔር ይቅርታን ይወዳል እኛንን ንስሐን ማንወድ እኛን ይቅርታን ማንወድ እኛን በድ ያለው ማለት ስድስተኛ የሚያዝ የሚያዛ አምላክ ነው ንጉስ ነውና ያዛል ጌታ ነውና ያዛል ያዘዘውንም ይቆጣጠራል ሰባተኛ የመርሃ አምላክ ነው በትዕዛዜ ብትኖሩ በምድሪቱ ላይ በሰላም ትኖራላችሁ ትእዛዜን ካላከብራችሁ ምድሪቱ የኔና ትነቀላላችሁ ብሎ ነበር ነቀላቸው የምር አምላክ ነው እግዚአብሔር የምርሃ አምላክ አንዳንድ ጊዜ ወላጆቻችሁን የምታደረጉት ነገር አለ አደለ በዲፕሎማሲያዊ ቋንቋ ቅልጥ ታደርጓቸዋላችሁ እግዚአብሔር እንደዚህ ቅልጥ አይለም እግዚአብሔር አዋቂ አምላክ ነው አንዳንዱ ሊቆጣ ሲል እንደው አባብዬ ሲባል በቃ ይተናል እንደ ሰሚ መቅለጥ ይጀምራል ነገሩ የወር ወጭ የሚጠየቀው በልጆች ነው ይደወልና በቃ አባብዬ ይደረግ ሲባል ሆዱ ይባባል እንትን ዘና ይባላል በዛው ልጆች ሲወለዱ ባልና ሚስ መነጋገር ያቆማሉ በልጅ ፀሐፊነት ግንኙነት ይጀምራሉ በዛው እየተረሳሱ እየተረሳሱ ለልጅ ስል ነው ምኖሮ እያሉ ልጆቹ ልክ ሲያገቡ ወላጆች ይፋታሉ እግዚአብሔር አይባባም የምራ አምላክ ነው ወገኖች የመርሃ ምላክ ነው የመርሃ አምላክ ነው እንዶጃችን እንዲ ስላልን መታውት ነው ምሽም ህዝባችን አቤታ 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 ቤት እንላለን ከእውነት ከሆነ ጥሩ ነው ግን ከእውነት አልተሰማንም ወገኖቼ ሌትና ቆን እግዚአብሔርን ስም እየጠራን ነው ኢትዮጵያ ሀገር እግዚአብሔር ይያልን ይያሽሞንም ሞናት እየቀባባናት ነው ያለነው አልተረፈንም አልተረፍንም እግዚአብሔር የእውነት አምላክ ነው የእውነት አምላክ ነው እግዚአብሔርን የሚያገኘው ነጭ ነጠል አይደለም ነጭ ልብ ነው ንጹህ ልብ ነው እግዚአብሔርን የሚያገኘው ወገኖቼ የመራ አምላክ ነው ስምንተኛ የሚቤዥ አምላክ ነው መቤዠት ምን ማለት ነው ዋጋ ከፍሎ የራስ ማድረግ ነው እግዚአብሔር በነፃ አይደለም የራሱ ያደረ ተቤዥቶን ነው እስራኤልን እግዚአብሔር ተቤዥቷቸዋል ተዋግቶላቸዋል በመቅሰፍ ከፈርዖን እጅ ነጻ አውጥቷቸዋል የምትቤዣ አምላክነት ዘጠነኛ ጸሎትን የሚሰማ አምላክ ነው እምንጸልየውን ጸሎት ለመሰማቱ አይደለም መጨነቅ ያለብን እምጸልየው ምንድን ነው እምንጸልየውን ብቻ እሱን እናጣራ ግድ የለም እግዚአብሔር የሚሰማ አምላክ ነው አንዳንድ ጊዜ የምንጸልያቸው ትክክለኛ ነገሮች አይደሉም በጣም ችክ ስንል እግዚአብሔር ይለቅልናል ለዚህ ነው ለብዙ ሰው መልሱ ጥያቄው ነው መልስን የፈለገውን አግኝቷል ግን ጥያቄው ሆኖበታል። አብርሃም ልጅ ነው የሚፈልገው እስማኤልን አግኝቷል የልጅ ድምፅ እየተሰማ ነው በዛ ቤት እያለቀሰ ነው ግን ልጅ የለኝም ይላል ጸሎትህን የሚሰማ አምላክ ነው ይሰማናል እግዚአብሔር አስረኛ የሚያከናውን አምላክ ነው እግዚአብሔር ያከናውናል ምን ማለት ነው ስራውን በውበት ይፈጽማል መንገዳችንን ያቃናል ከፊት ከፊት ይቀድምልናል ስራችንን ይሰራልናል አንድ ብለን ስንቆጥር እግዚአብሔር አስር ይላል የሚከውን አምላክ ነው ካሰብ በላይ አትርፎ የሚሰጥ አምላክ ነው ቸር ሀብታም ጋር ስትሄዱ አስር በስትጠይቁት አስር እሱ የጠየቀው ነው ሀምሳ ይሰጣል እግዚአብሔር አትርፎ የሚሰጥ ባለጠጋ ነው እግዚአብሔር የሚሰጠን ለጥያቄያችን ብቻ አይደለም ክብሩን በሚመጥን ደረጃ ይሰጠናል አስራ አንደኛ ሞገስ የሚሰጥ አምላክ ነው በአርጤክስስ ፊት ሲቆም በአርጤክስስ ሲቆም ሞገስን ለማግኘት ጸለየ ሞገስን የሚሰጥ ነው አንዳንዴ ስንደውልም ሰዎች ጋር ስንሄድም ሰዎች ፊት ስንቆምም በእውነት መጸላ አለብን መጸላ ያለብን መቼም እኛ ገላችንን ለመታጠብ ስንገባ እንጸለያለን አደራህን ውሃው እንዳይጠፋ እንዳለን መሀል ላይ ስለሚቆም ማለት ነው ሁለተኛ በሀገራችን የሚጸለየው ቀበሌ ስትሄዱ አደራህን አራራልኝ በሰላም ፈጽብልኝ ተብሎ ለቀበሌዎች ይጸለያል አስራ ሁለተኛ እግዚአብሔር ትክክል ነው እግዚአብሔር ትክክል ነው ነህሚያ ይህንን ያለው አንተ ትክክል ነኛ ጥያ አጥፍተናል አንተ የሁልጊዜ ትክክል ነኛ የሁልጊዜ ጥፋተኞች ነን ነህሚያ ራሱን የገለጠበትን እኒስቲ ነህሚያ አልቃሽ ነው ያለቅስ ነበር ነህሚያ የእንባ ሰው ነበረ ማልቀስ ወገኖቼ ጸሎትን ብቁ የሚያደርግ ብቻ አይደለም ማልቀስ መፈወስም ነው ልጆቻችሁ ሲያለቅሱ ህፃናቱ ሲያለቅሱ እንዳያለቅሱ ጥረት አታደርጉ ያልቅሱ እለቅሱ አለምን የመጡት ያልቅሱ ይለማመዱ ይጀምሩ በማልቀሳቸውም እየጠነከሩ ነው የሚመጡት ጎበዝ እየሆኑ ነው የሚመጡት እኛንን ልጅ እንዳያለቅስ አድርገን ስንንከባከብ ልጆቹ ተጨማልቀው ይቀሩት ሰለጠኑ የሚባሉ ህዝቦች ልጁ ሲያለቅስ ይተውታል ሲጨርስ ያቆማል ማልቀስ መፈወስ ነው ማልቀስ በውስጥ ያለውን ቃጠሎ ማውጨማ ነው ነህምያ ያለቅስ ነበረ ወደ ውስጥ ቢያለቅስ ኖሮ ነህሚያ ስራ ይሰራው ነበረ ወደ ውጭ ማውጣት ይችል ነበረ ሁለተኛ ሐዘነተኛ ነበረ ይሄ ደግሞ የቀጠለ ጉዳይ ነው የከረመ ጉዳይ ነው ለሀገሩ ሀዘነተኛ ነበረ እንዲህ አገር እኮ የእግዚአብሔር ስጦታ ነው ወገኖች አገር እኮ የተገኘንበት ነው ሰማይን የወረስ ነው እኮ እምድራዊ ሀገር ላይ ቆመን ነው ለሀገር ማዘን ይገባል ሀገር እንደ ሰው ሲሞት ሀገር እንደ ሰው ሲፈርስ ሊታዘንለት ይገባል ነህምያ የጸሎት ሰው ነው ነህሚያ የጸሎት ሰው ለመባል የሚጸልይ ሳይሆን እንዲ አይነት ቅጽል ለማግኘት የሚጸልይ ሳይሆን የሚጸልይ ሰው ነበር በትክክል ጸሎት ለእግዚአብሔር ነው የጸሎትን ዋጋ ከሰው ከጠበቃችሁ በጣም ምስኪን ናቸው እገሌ በጣም እየዘጉ ናቸው እገሌ ምሽ ከገባ ወጣም እየተባለ እንዲህ አይነት ቅፅል እንዲደረደርልን ከሆነ በጣም ምስኪነን ወገኖቼ ምስኪነን እግዚአብሔርን ብዙ ቃላት አይደለም የሚያገኘው ጥቂት ቃል የጸሎት ሰው ነበር በእውነት የእግዚአብሔር ባሪያ ነበረ ራሱን ነው የሚለው የአርጤክስስ ባሪያ አልነበረም ግብሔር ሪያ ነበረ መሬት ከንጉሥ ተቀብሎ መተዳደሪያ ከንጉሥ ተቀብሎ ባቢሎን ወልዶ ከብዶ የመቅረት አሳብ አልነበረው ብዙ የሚያስብ ነበረ የእግዚአብሔር ባሪያ ሲኮን ምድርን እንንቃለን። አምስተኛ ያለም አቋረጥ የሚጸልይ ነበረ ሳታቋርጡ ጸልዩ ነው አይደለ ነበረ አቋረጥ የሚጸልይ ነበረ በመንገዳችሁም መታጠቢያ ቤት ስትገቡም ስራ ስትሰሩም በልባችሁ ያለም ጸልዩ የሚጸልይ ሰው አይምሮ ሰላም አለው የሚጸልይ ሰው ስራዊ ይከናወንለታል የሚጸልይ ሰው የሚናገረው ቃል ጣዕም አለው ስድስተኛ ህዝቡን የወከለ ነው ዛሬ ህዝቡን ወክሎ የሚዘርፍ ይኖራል ህዝቡን ወክሎ የሚጸልይ ማን ነው እኔን ይቅርበል እኔን ይቅራል ከማለት ሀገር ይቅርክ ማለት ነው የሚል ማን ነው ህዝቡን የወከለ ሰው ነበረ ሰባተኛ የንስሐ ልብ ያለው ነበረ መፍትሄው ንስሐ ይቅር መባባል መሆኑ የገባው ሰው ነው የገባው ሰው ሲባል በዚህ የገባው ሰው ሀገር የሚድ ነው በንስሐና በይቅርታ መሆኑን የተረዳ ነው የነህ ጸሎት ለአምላካችን ለእግዚአብሔር ምስጋና ይሁን እንደ ነህሚያ ያለ ሰው ይፍጠርልን አቤቱ ጌታችን እናመሰግንሃለን የእስራኤል ቅዱስ ሆይ ከፍ ከፍ እናደርግሃለን እንደ ቸርነት ይህን ጊዜ ስለሰጠህን በሰማይም በምድርም ክብር ምስጋና ለአንተ ይሁን ዝናህ የተባረከ ይሁን ለእኛም ለባሪያዎች ለሀገራችን ለምድራችን ደግሞ እንደ ነህሚያ ያሉ የጸሎት ሰዎች የእውነት ሰዎች ለሀገርም ለትውልድም የሚጨነቁ ሰዎችን እንድታስነሳለን አቤቱን ለምንሃለን የመልካሞች የባለ ራእዮች እጥረት እንዳይገጥመን ጌታ ሆይ በፊት ስለ ህዝብ የሚቆሙ የሚማልዱ የሚያለቅሱ ንስሐ የሚገቡ የሚናዘዙ እንዳያጥሩብን ጌታ ሆይ ደጋጎችን መልካሞችን የመንፈስ ብርታት ያላቸውን አቤቷ አብዛልን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽንላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሚን።